علي ليያገባ ነው እየተባለ የሚወራ ወሬ አለ ላይክ ሰሞኑን ማለት ነው ውስጥ ለውስጥ ነውና ስለዚህ ጉዳይ የምታቂው ነገር አለ እንደዛ አይነት ነገር አለ ገና እየመጣህ ነው እኔ ያ ገና እንደቀኝ አልቆየም እዚህ እንደዚህ አይነት ወሬ ካሜራ ልታጣላ ነው እንደመጣ አሰማችሁ አጋጣሚ ሆኖ እኛ ስንገናኝ አካባቢ እንደዚህ ግርግር ነበር ልንገናኝ በቃ ተተሰኑ ወር ሁሉ ቆይቷል አልቆየም ይቆያ ይመስለኝ ወደው እናንተ እንደሄዳችሁ እኛ ተገናኝተን እናንተ እንደሄዳችሁ ያው ጦርነት ነበር በጦርነቱ ደግሞ ያው ብዙ ነገር አሳልፈናል السلام عليكم ورحمة الله وبركاته بيتسابوش اندامنا اللاحشو زاري رمو بيبيتوا كميسي كتاما تاقينتن جدي ساري غير زاري متنال قالين لاجيزيو على جنينو سلازي سادين لاجينتنا تاليو والموست كتاقينان بطاقم رجيم جيزيونا سلازي سواقا زاري نجاوو تالن عديسونا شو بيتسابوش كار لاحشو سبسكرايب ماريك داترسو كتتا وتاقدالون قوالن السلام عليكم ورحمة الله وبركاته سلامنا تي ويري دوال ميتا سموش اندي نجرا جنيا تاندنانا بطام قويه نا تاناك مخدو اسرسان قويه بطام ودله نان كان سلام متا نسكي زاري دوم وري دوانگا عارف قزي ناس عالف عالن يلو تم فيديو چنو راد لو عالي ميمت عالن يو دا قزي عاقا ينين نو مرحبا عاندان دا تياكيوش تزاقاية توال الناس سونيو تاكيش عالو مالين የመጀመሪያው ጥያቄ ምንድነው? አሊ ሊያገባ ነው እየተባለ የሚወራ ወሬ አለ ላይክ ሰሞኑን ማለት ነው ውስጥ ለውስጥ ነውና ስለዚህ ጉዳይ የምታቂው ነገር አለ? አሊ ሊያገባ እንደዛ አይነት ነገር አለ? ገና እየመጣህ ነው? እኔ ያ ገና እንደቀኝ አልቆየም እዚህ እንደዚህ አይነት ወሬ ካሜራ ልታጣላ ነው እንደመጣ አሰማችሁ? አዎ ያሰማ አሰማችሁ? አይ ተመጣጣላስ ምናምን ሳይሆን አክቹሊ ላይክ እንደዛ እንትራለና እኔም እኮ ስግራ ገብቶ ነው ገና እየመጣ ስለሆነ ይሄ ኖር እንዴት አመጣው በያስቤ ነው አልቆየም ከተገናኘ ነው መጣ አሁን እየተገናኘ ነው አይ ውጭ ላይ ነው ሰው በደም እንትን ይላል ይሄን ጉዳይ ላይክ ፐብሊክ ሰው ማውቅ አለበት እና ምን ላይ ናችሁ የሚለው እንደዚህ አይነት ቦታ ላይ የሚወጣ አይደለም በዛ ላይ አነገርከኝ ማለት ጠየከኝ እኔ ኮዝ ብሮ ቪዲዮ ምን ሰራ ነገር ነው የሚመስለው ኤኒዌይ እሺ ታው ጠይቅልኝ ተብዬ ነው እሺ ሁለተኛው ጋር ይገባለሁ ተረጋጊ ኖርማል ነው እሺ እንግዲህ እሺ እናያለን በቅርቡ ያው መውለድሽን ሰምተናልና አሁን በርጋሚ አርግዘሻል የሚባል ነገር አለ ይሄ አዎ ያ በቅርቡ ሁለት ወንድ ልጅ አለው አንድ ሴት ልጅ እንዳለች ታውቃለህ ያው መውለድ አይቋረጥም ይቀጥላል እስካቋረጠኝ ድረስ አላቋረጥም አሁንም እንግዲህ ወልዳለሁ እንዴት ነው በዚህ ፍጥነት ሁለት ወር ሻርል ገና ተካልሽ ይፈጠራል ምን ታደርጋለህ ፈጣሪ ከመጣ በሁለት ወር ውስጥ ይረከሳለሁ አልሰኩላችሁ በዶ እ ያ ስራ ነው በጣም ሰኩላችሁ በዚህ አጋጣሚ ተሞክሮ ነው ራተ አይ እኔማ ምስቲን ወዳታለ ወዳታለሁ እንዴ አይወድሽም ይያልከ ነው እኔ ያገባ ነው ወደ ዛሬ ነገር ፈለጋ ሁሉ ነው የመጣው እሺ ሶስተኛ ከሚስ እንግዲህ ያው በጣም ብዙ ቲዩበሮች እንትን ይያሉ ነው የመጡ ነው አረች ቲዩበሮችና አሉ አይደል አው ኮላብ ብዙ ጊዜ ምናምን አሰሩምና ለምንድነው ማሰሩት ወደፊትስ እንደዛ አይነት ሐሳብ ይላሉ እውነት ለመናገር እንደዚህ አይነት ነገር ቢሰራ አሪፍ ነው በጣም ሁላችንም ታይዘን የምናደርግበት ነገር ነው እንደዚህ ኮላብ ሁላችንም እየተገናኘን የተለያየ ሐሳብ ያመጣን አው ብናወራበት ብንሰራበት አሪፍ ነው ግን ሁሉም በየራሱ በቃ ቢዚ ነው ነዶም በየራሱ እንዴ እንጃ እንደዚህ ይሄላል ጠይቀን ይደንም ጠይቁንኛ የሚጠይቁን እንደውም ያን ትንንሽ ትበሮችንም አብረን ሰራለን ግን እንደዚህ ቢሰራ አሪፍ ነው እስቲ ሰቡበትና ይትበሮች ወጣጩ ፈቃደኛ ነው አዎ በእኛ በኩል ፈቃደኛ ነው ሰቡበትና ጀማሪ ዩቲዩበር ጀማሪዎቹንም ያሉትንም ያደጉትንም እንደዚህ አንድ ላይ ቢሰራ እተለያየ ሐሳብም እንሰራለን
ያድጋል ለሚቱ አሪፍ ነው የሚሆነው እና አሪፍ ነው ብንሰራ ደስ ይለኛል እኔ የከሚሴ ውስጥ ያላችሁ ዩቲዩበሮች እንግዲህ ያው ሳዲ እኛ ጋር መስራት ትችላላችሁ ኤኒ ኮንተንት ተብላችኋል ማስተዋወቂያው ያው ሳይያልቅ ተጠቀሙ ከተገናኘን ያው አንድ አመት ከአምስት ወር በላይ ይሆንናልና በእነዚህ ጊዜያቶች የገጠመሽ ከባድ ጊዜ አለ ወይ አጋጣሚ ሆኖ እኛ ስንገናኝ አካባቢ እንደዚህ ግርግር ነበር ልንገናኝ በቃ ተተሰነ ወር ሁሉ ቆይቷል አልቆየም ይቆያ ይመስለኝ ወዳው እናንተ እንደሄዳችሁ እኛ ተገናኝተን እናንተ እንደሄዳችሁ ያው ጦርነት ነበር በጦርነቱ ደግሞ ያው ብዙ ነገር አሳልፈናል ከባድ ጊዜ ነበር አልፏል አልሐምዱሊላህ እዚህ ደርሰናል አሁን ደግሞ ብዙ ነገር አልፏል እንዴት ብዬ ልግለጽ አንተ ላይ ይሆማ ጦርነቱን ሰዓት ድሮን አለ በቃ በየሰዓቱ የጥይት ድምጽ መስማት አለ በቃ አሁን ጥይት ድምጽ ከመስማታችን ማለት ነው ከመስማታችን የተነሳ አሁን ላይ ምንም ነገር ቢፈጠር ችግር አሁን እኔ ጥይት እዚህ ሲተኮስ ብሰማ ያን ያህል ምደነግጥ አይደለሁም አንተ ግን ትደነግጣለህ ትሮጣለህ እኛ አዳፕት አድርገናል እና ብዙ ነገር ተፈጥሮ ነበር ያው አልፏል እዚህ ደርሰናል አንተ በሰላም ጉዞ ትመጣለህ ሰላም ስትፈት ይሄዳለህ ወይ ልንገድሽ አራስነት እንዴት ነው አራስነት አሪፍ እዚህ ያረጋሽ ነው አራስነት በጣም አሪፍ ነው ደስ ይላል ታርሽ ወጣ ሆይ በነገራችን ላይ ምን እስከ አመት ድረስ እኮ አራስ ነው የሚባለው ኦኬ ልጅ አመት እስከ ቢሞላ የመጀመሪያው አራስ 40 ቀን 40 ቀን ነው በቃ መጀመሪያው ልጅ 40 ቀን ብቻ 40 ቀን ነው እኔ ብዙም መቀመጥ እንደው ብዙም አይደለም ቤት ውስጥ ይጨንቀኛል ዛሬ ነው ወደ ዝራው ና በይዘዎች እንግዲህ ከሳዲ ጋር የነበረን ቆይታ ይሄን ይመስል ነበር ኢንሻአላህ በሌሎችም ቪዲዮዎች እንመለሳለን በዚህ ተስፋረጋለሁ ለምግብ ያለው ይሄን ካል በቂ መልእክት ነገር ምናምን ካለሽ በጣም ሌሎችም ብዙ ቪዲዮዎች እንሰራለን ሬድዋን ደሞ ከአመት ከአምስት ወር በኋላ በሰላም መጣህል ይልመድባችሁ የመጣችሁ ጠይቁ ዘይሩን ከሚሴ ደስ የሚላገርና እንዴት አይየው በጣም ብዙ ነገር አስቤላለሁ ከሚሴ ወላ ብዙ ነገር አስባለም ይባላል እስኪ እና ያለን በሌላ ቪዲዮ እሺ በነገራችን ላይ ማን ነው በዚህ አጋጣሚ በእነሱ ፊት ልጠይቅሽ ከካሜራም ጀርባ ልጆችም አሉ ሰረባት የሚባለው ነገር በጣም ነው የምወደውና ከየት ነው እሱ የሚገኘው ባለፈው ራሱ መጥቼ ሰረባ ስል ነበርና ሰርግ ላይ የሚዘጋጀውና የት ነው ማን ነው የሚሰራልኝ ነው እሺ ሰምታችኋል አይደል ሰርግ ላይ ነው የሚዘጋጀው አዎ የበለው እሱ ነው ዛሬ ከአምስት አመት በፊት ምና አንድ ጊዜ ብቻ አዲስ የሆናችሁ ቤተሰቦች ካላችሁ ሰብስክራይብ ማድረግ እንዳትረሱ ቻው